ገበታ እንሰሳትም የተመጣጠነ ምግብ ያስፈልጋቸዋል። በሬውን በሬውን ምን አገኘው ምን የችጋር ዋሱን የራብ ተገኑን ገበታ። ይህ ፕሮግራም ዓለም አቀፍ የእንስሳት ምርምር ተቋም Africa RISING ከተባለ ድርጅት ባገኘው ድጋፍ ከደብረ ብርሃን ፋን ኤፍኤም 94.0 ጋር በመተባበር ይቀርባል። በዚህ ፕሮግራም አርሶ አደሮች የተሻሻሉ የእንስሳት መኖ አዘገጃጀትና አመጋገብ ላይ ያተኮረ መረጃን ያገኛሉ። የተሻለ ልምዳቸውንም ያጋራሉ። ፕሮግራሙ ማክሰኞ ምሽት ከ1 ሰዓት ከ45 እስከ 2 ሰዓት ከ5 ይቀርባል። ገበታ የበሬን ሁለታ ንጫት ማታ ባንጫ ጋጋታ በሰፊ ገበታ ወረበሬ ኦሆ። ሰላም ጤና ይስጥልን የተወደዳችሁና የተከበራችሁ አድማጮቻችን፣ እንደምን አምሽታችኋል? ገበታ የተሰኘው መሰናዷችን ተጀምሯል። ዛሬ የምንጀምረው ፕሮግራም ነው። እንግዲህ በተለይ ደግሞ ይሄ ፕሮግራም የሚያተኩረው የእንስሳት መኖ አዘገጃጀትና መኖን እንዴት እናስቀምጣለን፣ ከዚያ በኋላ ለእንስሳቱ እንዴት እንመግባለን፣ ከመኖ አቅርቦት ጋር በተያያዘ ደግሞ የእንስሳትን ምርታማነት የሚሰጡትን ምርት እንዴት እናሳድጋለን የሚል አላማን ያነገበ ፕሮግራም ነው። እንግዲህ ዓለም አቀፉ የእንስሳት ምርምር ተቋም አፍሪካ ራይዚንግ ከተባለ ድርጅት ባገኘው ድጋፍ ነው ይህንን ፕሮግራም በየሳምንት ወደ እናንተ የሚያደርሰው። ለስምንት ሳምንታት ያህል ቆይታ እናደርጋለን። አድማጮችም እንግዲህ በዚህ ጉዳይ ላይ የበለጠ ግንዛቤ እንዲኖራቸው ቆይታቸውን ከኛ ጋር ያደርጋሉ ብለን እናስባለን። ፕሮግራሙ የሚያተኩረው እንግዲህ ቀደም ሲል አንተ እንዳልከው በእንስሳት መኖ አጠቃቀም አዘገጃጀትና የእንስሳት መኖ ለምርታማነት የሚያስገኘው ውጤት ምንድን ነው በሚሉ እርሰ ጉዳዮች ላይ የተለያዩ ባለሙያዎች የሚመለከታቸውን አካላትና እንዲሁም ደግሞ የአርሶ አደሩን ተሞክሮ እያጋራንበት ነው የምንቆየው። ኢትዮጵያ እንግዲህ በአፍሪካ ከእንስሳት ሀብቷ ቀዳሚውን ስፍራ ትይዛለች። በዓለም ደግሞ 10ኛ ደረጃ ላይ ነው የምትቀመጠው በእንስሳት ሀብቷ። ነገር ግን ሀገራችን ከዚህ ሀብት የምታገኘው ጥቅም በጣም ዝቅተኛ እንደሆነ ይነገራል። በርካታ እንስሳቶች አሉን፣ በሚሊዮን የሚቆጠሩ የእንስሳት ዝርያዎች አሉን። ነገር ግን ወተትና ስጋ እንደዚሁም እንቁላል ማግኘት እጅግ በጣም አስቸጋሪ ነው። እንደሚታወቀው አሁን የወተትና የእንቁላል ዋጋ እንደዚሁም የስጋን ዋጋ የት ደረጃ ላይ እንዳለ እናውቃለን። የዚህ ደግሞ ዋነኛ መነሻ ወደ እንስሳቱ የሚቀርበው መኖ በጣም ዝቅተኛና ለምርት የማይሆን መሆኑ በባለሙያዎች ይነገራል። ከዚሁ ጋር የተያያዘ መሰናዶ እያነሳን ቆይታ የምናደርገው ቀደም ሲል አንቺም እንግዲህ ለማንሳት እንደሞከርሽው ከድርጅት ኃላፊዎች ጋር ነው ቆይታ ዛሬ የምናደርገው። የፋና ብሮድካስቲንግ ኮርፖሬት ደብረ ብርሃን ፋን ኤፍኤም 94.0 ስራ አስኪያጅ እና ከድርጅቱ የስራ ኃላፊዎች ጋር ዛሬ ስለ ፕሮግራሙ ዓላማና በተለይ ደግሞ በዘርፉ የሚስተዋሉ ችግሮች ምንድን ናቸው የሚለውን ጉዳይ አንስተን ቆይታ እናደርጋለን። አዎ፣ የመጀመሪያው የዶክተር ጌትነትን ሀሳብ ነው ወደ እናንተ የምናደርሰው። እሳቸው የሚያነሱት ሀሳብ እንግዲህ በእንስሳት እርባታ በኢትዮጵያ ምን ይመስላል፣ በእንስሳት እርባታ ላይ የሚታዩ ችግሮችስ ምንድን ናቸው፣ በእንስሳት እርባታ ላይ ለውጥ ለማምጣትስ ምን መደረግ አለባቸው፣ እንደ ሀገርም እንደ ባለሙያም ደግሞ የሚጠበቀውስ ምንድን ነው የሚል ምክረ ሀሳብ ነው የሚሰጡን። የመጀመሪያው ሀሳባቸውን ነው ወደ አድማጮቻችን የምናደርሰው። ዶክተር ጌትነት አሰፋ እንግዲህ በላንድ አሌክስስ ወይም ደግሞ በእንስሳት እርባታ ዝርያ ማሻሻል ላይ አተኩሮ በሚሰራ ድርጅት ውስጥ ነው የሚሰሩት። የእሳቸው የመጀመሪያ ሀሳብ ኢትዮጵያ ውስጥ የእንስሳት ሀብታችን ምን ይመስላል፣ እንዴትስ አይነት አስተዋጽኦ እያበረከተ ይገኛል፣ ከኢኮኖሚን ከመገንባት አንጻር እንስሳቶችን በምን መልኩ እየተጠቀምናቸው ነው። እንደ ቀደም ሲል አንተ እንዳልከው የእንስሳት ሀብታችን በጣም ከፍተኛ ቢሆንም ግን አጠቃቀማችን ላይ ያለው ችግርና ክፍተት ምን ይመስላል የሚለው ነው የሚያነሱልን። የእንስሳት እርባታውን በኢትዮጵያ ስናይ እንስሳት እርባታ ለገበሬውም ለአርሶ አደሩም ብዙ ጠቀሜታ አለው። አንደኛ የምግብ ምንጭ ነው፣ በወተት በስጋ በእንቁላል አጠቃላይ የእንስሳት እርባታው ትልቅ አስተዋጽኦ አለው ለኢትዮጵያ ገበሬና ለሀገሪቱ። ከዛ ባሻገር እንደ ሀገር ደግሞ ስናየው ኢትዮጵያ ብዙ የከብት ሀብት አላት እና የቁም እንስሳትን እንዲሁም ስጋን ለውጭ ሀገር ታቀርባለች። እርግጥ ባላት አቅም እያቀረበች አይደለችም፣ ብዙ ተጠቃሚም አይደለችም። ምክንያቱም አንደኛ የሚፈለገው የእንስሳት ጥራት ደረጃ ዝቅተኛ መሆንና ሁለተኛ ደግሞ በተለይ ከህግ ውጭ በጎረቤት ሀገሮች አካባቢ የሚደረገው ንግድ ትልቅ እንቅፋት ነው። ግን እንስሳት ባላት ልክ ለኤክስፖርት ገበያ ብታደርግ ብታቀርብ በሚፈለገው ደረጃ ብታቀርብ በጣም ከፍተኛ የሆነ አስተዋጽኦ ልታደርግ ትችላለች። ይሄም ሆኖ እንግዲህ ለግብርናው
ለግብርናው አጠቃላይ ጂዲፒ አመታዊ ገቢ 47 ከ40 እስከ 47% ድረስ አስተዋጽኦ ያደርጋል እንስሳት ነው የሚባለው እና እንስሳት በአጠቃላይ ለማህበረሰቡም ለሀገርም ከፍተኛ ጠቀሜታ አለው ብለን መውሰድ እንችላለን። እስከ 70 ሚሊዮን የሚደርስ ካፒታል አለን። በጎችም እስከ 40 ሚሊዮን ፍየልም እስከ 50 ሚሊዮን ሌሎችም እነ ፈረስም አያም በቅሎም ግመልም እንደዚሁ ብዙ ቁጥር ያለው ካፒታል አለን። ነገር ግን ይሄ ቁጥር ምርታማነቱ በጣም ዝቅተኛ ነው። አያያዙን በመናይበት ጊዜ ያመጋገቡ የጤናው እና አጠቃላይ የቤቱም የሚያድሩበትም ሁኔታ ይግጦሹም እንትን በደንብ የተሻሻለ ስላልሆነ እንደ ቁጥሩ ተጠቃሚ አይደለም። ምርታማነቱ በጣም ዝቅተኛ ነው። መልካም አቶ ጌትነት አሰፋ እንግዲህ ቀደም ሲል ያነሱት ሐሳብ አለ የሳቾን ሐሳብ ነው ሰምተን የተመለስ ነው። አሁንም ዶክተር ጌትነት አሰፋ ይቀጥላሉ። ሳቾን እንዳነሱልን ደግሞ ምርታማነቱን አነስተኛ የሆነበት ምክንያት የመጀመሪያው የእንስሳት መኖ አጠቃቀማችን ዝቅተኛ መሆኑ ለምርታማነቱ እንደ ችግር የሚነሳ እንደሆነ አንስተዋል። ይሄ ደግሞ የወተት ምርታማነትን ለመጨመር ዝርያዎችን የማዳቀል ስራ መስራት አለበት የሚል አትኩሮት የተሰጡት ነጥብ አለ። የእንስሳት ጤናን በስፋት ለመስራት እና እንስሳት ላይ የሚደረጉ ሂደቶች ባህላዊ መሆናቸው ደግሞ ለምርታማነቱ ዝቅተኛነት እንደመነሻ ሆኗል ብለዋል። የግብይት ስርዓቱም እንዲሁ መሻሻል እንዳለበት አንስተዋል። ይህንን ስርዓት ለማሻሻል ደግሞ የማህበረሰብ የመንግስት የልማት ድርጅቶች ርብርብ ማድረግ እንዳለባቸው ጠቁመዋል። በዚህ ርዕሰ ጉዳይ በአጠቃላይ የእንስሳት አመጋገብ ስርዓት በጣም ደካማ ነው። ምክንያቱም በቂ መኖ የለም፣ ጥራቱም በጣም ዝቅተኛ ነው፣ በተለይ ደግሞ ወቅታዊም ነው። ስለዚህ ይሄ ወቅታዊ ማለት አቅርቦቱ አንድ ጊዜ ከፍ ይላል አንድ ጊዜ ዝቅ ይላል። ስለዚህ ይሄ አመጋገብ ስርዓቱ ትልቅ ተጽዕኖ አለው በእንስሳት እንት ላይ በእንስሳት ምርታማነት ላይ። በዛ ላይ በአብዛኛው የግጦሽ ተጠቃሚ ነን። ግጦሽ ደግሞ በደንብ ካልተያዘ በደንብ ካልተጠቀምንበት የመሬት መራቆቱ ምንም ይመጣል። ከብቱ ደግሞ በጣም ብዛት አለው። ስለዚህ እነዚህ በአጠቃላይ የአመጋገብ ስርዓቱ በጣም ደካማ እንደሆነና ከብቶች ምርታማ እንዳይሆኑ የሚያደርግ ነገር ነው። እንግዲህ ዋናው እንደው መኖ ላይ ትኩረት ብናደርግ፣ ምክንያቱም ትልቁና ዋናው ችግር መኖ ስለሆነ መኖ ላይ ትኩረት ብናደርግ የመኖ ችግር ምንድን ነው ብለን ስናስብ አንደኛው በቂ መኖ የለም ነው። በቂ መኖ ስለሌለ እንስሳቶች በበቂ አይመገቡም፣ በቂ ካልተመገቡ ደግሞ ምርታማ አይሆኑም ነው። ስለዚህ በቂ የለም ማለት ደግሞ አይመረትም፣ ማኔጅመንቱ ወይም በጊዜው አንሰበስበውም፣ በደንብ አንጠቀምበትም፣ አጠቃቀም ላይ ለየትኛው ክብት ምን መስጠት አለብን ብለን መርጠን አንሰጥም። ስለዚህ አጠቃላይ ያለው መኖ በቂ አይደለም ነው። ሁለተኛው ወቅታዊነቱ ነው። ወቅታዊነት ስንል አንዳንድ አካባቢ ክረምት ላይ ደህና መኖ ይኖራል፣ ዘይን በጋ ላይ ምንም ነገር የለም። አንዳንድ አካባቢ ደግሞ በተለይ ሰብል ያለበት ክረምት ላይ በጣም ችግር ነው። ምክንያቱም መሬቱ በሙሉ ሰብል ስለሚዘራ ከዛ ሰብሉ ሲታጨድ ደና ይሆናል፣ ተመልሶ በጋ ወቅት ሲመጣ ደግሞ ችግር ይመጣል። ስለዚህ በጣም የተመጣጠነ መኖ የለም አመቱ ሙሉ። ምክንያቱም እኛ ሁልጊዜ ምርት አመት እስከ አመት እንዲኖር ይፈልጋል። ያ ማለት ምንድን ነው? ለከብቶችም ሲመገቡ አመት እስከ አመት ተመሳሳይ የሆነ አመጋገብ ስርዓት መኖር አለበት። ምግቡ የተለያየ ሊሆን ይችላል፣ መኖ የተለያየ ሊሆን ይችላል፣ ግን በበቂ ሁኔታ ተመግበው ምርታማነታቸው ወጥ በሆነ መልኩ አመት እስከ አመት መመገብ አለባቸው። ስለዚህ ይሄ አንዱ ችግር ነው። ሌላው የመኖ ጥራት ነው። የመኖ ጥራት እንግዲህ የኛ መኖ በአብዛኛው መሰረት የሚያደርገው የሰብል ተረፈ ምርትና የግጦሽ ነው። ሁለቱም ደግሞ ጥራታቸው በጣም ዝቅተኛ ነው። ጥራታቸው ስንል ያላቸው ፕሮቲን ያላቸው የኃይል ምንጭ በጣም ዝቅተኛ ነው። ይሄ ማለት ደግሞ ከብቶች የሚፈለገውን ያህል በልተው ምርት ለመስጠት በንጥረ ምግብ ይዘትም ተመጣጣኝ መሆን አለበት። አለበለዚያ ምርታማነታቸው የእንስሳቶች ምርታማነት በጣም ደካማ ይሆናል ማለት ነው። ስለዚህ የመኖ መኖር አለመኖር ወቅታዊነትና ጥራቱ የአጠቃላይ በእንስሳት ላይ ከፍተኛ ችግር ይፈጥራል ነው። ስለዚህ አጠቃላይ የመኖን ችግር ለመፍታት ማድረግ ያለብን ነገር ምንድን ነው? የመጀመሪያው ያለን መኖ በከፍተኛ ሁኔታ በጥራት መጠቀም ነው። ያለንን ገለባም ይሁን አገዳም ይሁን የግጦሽን ቦታ ማክሲማይዝ ማድረግ ወይም ደግሞ እንዴት ነው በከፍተኛ በሚቻለው ደረጃ
efficiently ወይም ደግሞ በአግባቡ መጠቀም ነው። በጊዜው መሰብሰብ ሌላ ነገር መቀረጣጥፍ ካስፈልገ መቀረጣጥፉ ምን ብሎ በተቻለ መንገድ መጠን ከፍተኛ የሆነ ጥቅም እንዲሰጥ ማድረግ ነው ያለን። የግጦሹንም ድርቆሹንም ገለባውንም በዚህ አይነት ነገር ማክሲማይዝ ማድረግ አለብን። በተለይ በወቅቱ መሰብሰብ ሲመገቡ በስነ ስርዓት መመገብ እና ሌሎች ነገሮችን ያስፈልጋል። ሁለተኛ እና አጠቃላይ ጥሩ ጥሩ ተሞክሮዎችን አምጥቶ በአመጋገብ ስርዓት ላይ መጠቀም ሊያስፈልግ ይችላል። ለማህበረሰቡ በደንብ እንዲያቅ ማመደረግ አለበት፣ ሴንሲታይዝ ማድረግ አለበት። ሁለተኛ ቴክኖሎጂውን አግባብ ባለው አግሮ ኢኮሎጂ አግባብ ባለው ስነ ምህዳር መውሰድ አለበት። የደጋውን ቆላ ላይ የቆላውን ደጋ ላይ ሳይሆን የደጋ ከሆነ ወደ ደጋ አካባቢ፣ የወይና ደጋ ከሆነ ወደ ወይና ደጋ አካባቢ በማድረግ ትክክለኛ የተሳካውን ወይም ደግሞ ጉድ ፕራክቲስ የምንለው በዛ አይነት መልኩ መውሰድ አለበት። ከዛ ውጪ በፖሊሲ መደገፍ አለበት። አጠቃላይ ደግሞ የአካባቢውን የማህበረሰቡን ባህላዊ አኗኗር ሁሉ ነገር ያገናዘበ አድርጎ ውጤታማ ቴክኖሎጂዎችን በተለይ በመኑ አቅጣጫ ወደ ተጠቃሚው እንዲደርስ ማድረግ ያስፈልጋል። ከብቶች ብዙ እንዲመገቡ የመፈጨት ኃይሉን ሊመጨምር ይችላል። ኢፌክቲቭ ማይክሮኦርጋኒዝም ይባሉ አሉ፣ እነሱ መጠቀም ይቻላል። ዩሪያም በዩሪያም ትሪት ማድረግ ይቻላል። ሌሎችን በፊዚካል በሆነ በመቀርጠፍም በመጨፍጨፍም እነሱን እያሻሻሉ እየተጠቀሙ የግብርና ተረፈ ምርት ጥራቱንና አመጋገቡን ጨምሮ የእንስሳት ምርታማነት መጨመር ይቻላል። መልካም። እንግዲህ ለመግቢያ ያህል የዶክተር ጌትነት አሰፋን ሐሳብ ሰማን። እሳቸው እንግዲህ ቀደም ሲል እንዳነሱት በዘርፉ ያሉ ችግሮችን ያነሱት ከመኖ ጋር የተያያዘውን አዘገጃጀት ደግሞ በስፋት አንስተዋል። እንግዲህ አርሶ አደሩ ከዚህ በፊት የለመደው የመኖ አዘገጃጀት ተግባር አለ። ይህንን እንግዲህ በዘመነ መልኩ አቅርቦ የተሻለ ከእንስሳቱ የተሻለ ምርት እንዲያገኝ በማስቻል በኩል ምን ፋይዳ ምን ውጤት ይኖረዋል የሚለውን እንግዲህ በተከታታይ ሳምንት የአርሶ አደሩንም ልምድ የባለሙያዎችንም አስተያየት ወደ እናንተ እናደርሳለን። አድማጮቻችን፣ የዚህ ፕሮግራም ዓላማ ምንድን ነው የሚለውን ደግሞ አሁን እናነሳለን። የደብረ ብርሃን ፋና ኤፍኤም 94.0 ስራ አስኪያጅ አቶ ሰለሞን አየለ የፕሮግራሙን ዓላማ በተመለከተም ከባልደረባዬ ሰላማዊት ሙሉነህ ጋር አጠር ያለ ቆይታ አድርገዋል። እሱን ሰምተን እንመለሳለን። አመሰግናለሁኝ። አቶ ሰለሞን አየለ የደብረ ብርሃን ፋና ኤፍኤም 94.0 ዋና ስራ አስኪያጅ። የመጀመሪያ ሀሳባችን የሚሆነው ከፋና ኤፍኤም 94.0 ጋር በትብብር የሚሰራው ዓለም አቀፍ የእንስሳት ምርምር ተቋም ከአፍሪካ ራይዚንግ ጋር በመተባበር የሚሰራው ፕሮግራም አለ። ይህ ፕሮግራም እንግዲህ ትኩረት አድርጎ የሚሰራው በእንስሳት መኖ አጠቃቀም ማዘገጃጀትና የእንስሳት መኖ ለምርታማነት የሚያስገኘው ጠቀሜታ በሚሉ ሀሳቦች ዙሪያ ነው እና ይህ ፕሮግራም ከፋና ኤፍኤም 94.0 ጋር በትብብር መስራቱ የመጀመሪያው ዓላማ ወይ ሊሆን ይችላል? የመጀመሪያው ዓላማው በአጠቃላይ በሀገራችን ያለውን የእንስሳት ሀብት ለማሳደግ እየተሰራ ያለ ስራ ነው። ድርጅቱ በዚህ ጉዳይ ላይ ይሰራል። በሀገራችን በአሁኑ ሰዓት ትልቅ ሀብት ሆኖ ነገር ግን ትኩረት ሳንሰጠው የቆየ ነው ሀብታችን፣ የእንስሳት ሀብታችን ነው። አርሶ አደሩ ጋር በጣም ብዙ እንስሳቶች አሉ። ነገር ግን ደግሞ በአግባቡ ተንከባክቦ አሳድጎ ለገበያ የማብቃት ክፍተት አለ። እሱን የማሳደግ ዓላማ አለው። ድርጅቱም ይህን መስራት ነው የሚፈልገው። እንዳጋጣሚ ሆኖ ከደብረ ብርሃን ፋና ኤፍኤም 94.0 ጋር አሁን እየሰራ የተወሰኑ ቦታዎች ላይ በናሙና የሰራቸው ስራዎች አሉ። ነገር ግን ሁሉም አርሶ አደር በዚህ ነገር ውስጥ እንዲገባና ወደፊት በጠቅላላ የእንስሳት ሀብታችን ላይ ያለውን የልማት እንቅስቃሴ ለማሳደግ የሚደረግ ጥረት ነው። ይሄ ፕሮግራም ፓይለት ፕሮጀክት ነው። ለጊዜው በስምንት ሳምንት የትብብር ፕሮግራም ነው የምንሰራው። ነገር ግን ወደፊት በቀጣይነት ሊሰራ የሚገባው እንደ ማንኛውም የሰብል ልማት ስራ እንስሳት ልማት ስራ በቋሚነት ሰርተን መለወጥ አለብን። ሀብት አለን፣ ሀብታችንን ተጠቅመን መለወጥ አለብን ብሎ የተነሳ ነው። እኛም ደግሞ እንደ ሚዲያ የአርሶአደሩን አሳሰብ በመቀየር የአርሶአደሩን ብቻ አይደለም የከተማ ግብርና ውስጥም አለ የእንስሳት ልማትና እሱንም አሳሰብ በመቀየር ማህበረሰቡ በእንስሳት ልማት ላይ ትልቅ ትኩረት እንዲኖረው የማድረግ መረጃዎችን የማድረስ የጥናትና ምርምር ውጤቶችን ለማህበረሰቡ የማድረስ ዓላማ አድርጎ የተነሳ ነው። ጥሩ። እንግዲህ ምን ያክል ውጤታማ ይሆናል ግንዛቤ ለመፍጠርስ የሚያስችል ነው ተብሎ ይታሰባል? አዎ፣ ውጤታማና የሚያደርገው እኛ የምርምር ውጤቶችን ብቻ በሬዲዮ እያቀረብን እንዲህ ቢሆን እንዲህ ይደረጋል እንደዚህ አይነት የምርምር ውጤት አለ እያልን የምርምር ውጤት ብቻ አይደለም እናቀርበው፣
በተግባር የሰሩ አርሶ አደሮች በተግባር የተለወጡ አርሶ አደሮች ምን ሰርተው እንደተለወጡ እንዴት ሰርተው እንደተለወጡ የሚናገሩበት ሚዲያ ስለሆነ ሌሎችም እነሱን ለማምሰል ተሞክሮ የሚቀርብበት ስለሆነ ማንኛውም ይሄንን ፕሮግራም የሚያዳምጥ አካል እነማን ምን ሰሩ የሰሩት ስራ ምንድነው እንዴት ሰሩ የት ቦታ ላይ ሰሩ ብሎ ይሄንን የእንስሳት መኖ ዝግጅት የእንስሳት መኖ ዝግጅት ብቻ አይደለም የእንስሳት መኖን ካመረቱ በኋላ ደግሞ እንዴት አድርገው እንደተጠቀሙበት የሚያሳይ ተጨባጭ ሆነ ማስረጃ ዘ የሬዲዮ ፕሮግራም ይሆናል ብዬ ስለምጠብቅ ለውጥ ያመጣል ብዬ አስባለሁ። ቀጣይነቱስ ላይ ለመስራት የታሰበ ነገር አለ? ፕሮግራሙ በቀጣይነት ከዚህ ስኬጁል በኋላ እንደዚሁ ሳፋ ያለ የአርሶ አደር ግንዛቤ ለመፍጠር በተለይ የእንስሳት መኖ አጠቃቀም ላይ መሰራት ያለበት ነው እንደ ሀገርምና ቀጣይነት ባለው መልኩ ለመስራት የታሰበ ነገር አለ? የኛ ሚዲያ አጠቃላይ ኢኮኖሚ ጉዳዮች ላይ ተኩሮ የሚሰራ ሚዲያ ነው። በግብርና ስራ ውስጥ በጣም ብዙ ዘርፎች አሉ። የሰብል ልማት አለ፣ የእንስሳት ልማት አለ፣ በመስኖ ልማት የሚለሙ ቦታዎች አሉ። እነዚህን ሁሉ አተኩረን እንሰራለን። አጠቃላይ የሀገር እድገት እንዲመጣ ነው አተኩረን እየሰራን ያለ ነው። የሀገር እድገት ከሚያመጣባቸው መንገዶች አንዱ ደግሞ የእንስሳት ልማት ነው። ስለዚህ ከዚህ ድርጅት ጋር ኢኒሼቲቭን ወስዶ ከኛ ጋር ይህንን ስራ ጀመርን እንጂ ቀጣይ ድርጅቱ ከኛ ጋር ባይቀጥል እንኳን ባለቤት ሆነን እኛ የምንቀጥለው ማህበረሰቡን የመለወጥ አሳሰብ የመለወጥ ባለሙያዎችን እያማከርን የምርምር ውጤቶችን የማቅረብ ኃላፊነትም ስላለብን ማህበረሰብ አሳሰብን የመለወጥ ግዴታም ስላለብን ከነርሱ ጋር አብረን እንቀጥላለን። እነሱም ፕሮጀክት ፓይለት ፕሮጀክት ነው፣ ሊቀጥል የሚችል ነው። በተጨማሪ ግን እኛም በባለቤትነት ይዘነው የምንቀጥለው ይሆናል ብዬ አስባለሁ። ቀጣይነቱ ምንም ጥርጥር የለውም። አብሳደሩ ከዚህ በኋላ ያሉት ይሄንን መደበኛ ፕሮግራም ጠብቀው ቢያዳምጡ ለገኛቸው የሚችሉ እውቀቶች አሉ። እውቀት ብቻ አይደለም፣ በተግባር የተለወጡ አርሶ አደሮችን ለይተን እናቀርባለን። እነዛ አርሶ አደሮች ምን ሰርተው ነው የተለወጡት? ከብቶቻቸው ላይ ምን ለውጥ አምጥተዋል? ምን ተጠቅመዋል? ከሰብል ብቻ አይደለም ቤተሰብን መምራት የሚቻለው፣ በሰብል ምርት ብቻ አይደለም ኢኮኖሚ አቅም መገንባት የሚቻለው። የእንስሳት ሀብት በእጃቸው ነው ያለውና እነዚህ እንስሳት ሀብቶቻቸው የሚያስፈልጋቸውን ተክል ከገበያ ከሚገዛው በላይ በራሳቸው እጅ በራሳቸው መሬት ላይ ዘርተው አብቅለው የሚተክሉት የእንስሳት መኖ በጣም ብዙ ዝርያ ያለው ለአካባቢ መጥኑ ዝርያዎችን ተጠቅመው እንስሶቻቸውን ከዶሮ ጀምሮ እስከ ትልልቅ ማድለብ ደረጃ ከብቶችን እስከ ማድለብ ድረስ የሚደርስ የእንስሳት መኖ ዝግጅት አለ። እንዲጠቀሙ አደራላለሁ። ሬዲዮውን በማዳመጣቸው ወደ ተግባር እንዲገቡ ማዳመጥ ብቻ ሳይሆን ራሳቸውንም እንዲለውጡ እኔም ከዛሬ ጀምሮ መለወጥ አለብኝ ይሄን መስራት አለብኝ እንዲሉ እንደ ቤተሰብም እንዲያስቡ ሬዲዮውን እንዲያዳምጡ ጋብዛለሁ። አመሰግናለሁ። በጣም አመሰግናለሁ አቶ ሰለሞን አየለ የደብረ ብርሃን ፋን ኤፍኤም 94.0 ዋና ስራ አስኪያጅ ላስተላልፉልን መልእክት። ገብተይ ተሰኘው ፕሮግራማችን እንግዲህ የመጀመሪያ ክፍል ባረመጣችሁት መልኩ ነው የተጠናቀቀው። ትኩረት የሚያደርገው ፕሮግራማችን የእንስሳት መኖ አጠቃቀም አዘገጃጀትና ለምርታማነቱ ያለው ጠቀሜታ ምን ይመስላል የሚል ትኩረት ያደረገ ፕሮግራም ነው ወደ እናንተ በተከታታይ የሚደርሰው። የዛሬው የመግቢያ ፕሮግራማችን በዶክተር ጌትነት አሰፋ ምክረ ሐሳብ ነው የጀመርነው። በማስከተል ደግሞ የፋን ኤፍኤም 94.0 ስራ አስኪያጅ ከሆኑት ከሰለሞን አየለ ጋር የተደረገ ቆይታ አደረሰን። አዎ፣ ቀደም ሲል እንግዲህ አንቺም እንዳልሽው ይህ ፕሮግራም የሚያተኩረው የእንስሳት መኖ አዘገጃጀት ላይ ነው። እንግዲህ አርሶ አደሩ የተሻሻሉ የእንስሳት መኖ አዘገጃጀቶች ላይ የተሻለ ግንዛቤ እንዲኖር ይደረጋል። በቀጣይ ሳምንት ስንገናኝ አድማጮቻችን፣ አርሶ አደሩ የተሻሻሉ መኖዎችን በማዘጋጀት ምን ጥቅም አገኘ የሚለውን ሀሳብ ወደ እናንተ እናደርሳለን። እዚሁ ሰሜን ሸዋ ዞን አንጎሎላ በምትባል ቀበሌ ተገኝተን የአርሶ አደር ተሞክሮ ወደ እናንተ እናደርሳለን። ሳምንት ጠብቁን። ሀሳብና አስተያየት ካላችሁ ግን በስቱዲዮ ስልክ መስመሮቻችን አድርሱን። 0116812019 እና 0116811602 ላይ ደውሉልን። የዛሬውን ፕሮግራም አሰናድተን ወደ እናንተ ያደረ ድረስ ነው። አላዩ ገረመውና ሰላማዊት ሙሉ ነህ ነበርን። መልካም ምሽት። ሆበሬ ሆበሬ ሆናና ሆበሬ ሆበሬ ሆናና ልማቴ ነህና። ገበታ ገበታ እንስሳትም የተመጣጠነ ምግብ ያስፈልጋቸዋል። በሬውን ምን አገኘው? ምን የችጋር ዋሱን የራብ ተገኑን። ገበታ ይህ ፕሮግራም ዓለም አቀፍ የእንስሳት ምርምር ተቋም አፍሪካ ራይዚንግ ከተባለ ድርጅት ባገኘው ድጋፍ ከደብረ ብርሃን ፋን ኤፍኤም 94.0 ጋር በመተባበር ይቀርባል። በዚህ
በዚህ ፕሮግራም አርሶ አደሮች የተሻሻሉ የእንስሳት መኖ አዘገጃጀትና አመጋገብ ላይ ያተኮረ መረጃን ያገኛሉ። የተሻለ ልምዳቸውንም ያጋራሉ። ፕሮግራሙ ማክሰኞ ምሽት ከ1 ሰዓት ከ45 እስከ 2 ሰዓት ከ5 ይቀርባል። ገበታ የበሬን ሁለታ ንጫት ማታ ባንጫ ጋጋታ በሰፊ ገበታ ኦ ማረበሬ ማረበሬ ኦሆ